በአዲስ አበባ ሰሞኑን የቅጥር መስፈርትን ሳይከተል በከንቲባ ጽህፈት ቤት በተጻፈ ደብዳቤ በከተማዋ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በኩል ሰው እንዲመደብ መደረጉ ተገቢ አይደለም ሲሉ ቅሬታ አቅራቢ ገለጹም። የከተማዋ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በምልመላ ሰው መቅጠር የሚያስችል በአዋጅ የተሰጠኝ ስልጣን አለኝ ብሏል። የከንቲባ ጽህፈት ቤት ደግሞ በከንቲባ ጽህፈት ቤት ትዕዛዝ የተደረገ ቅጥር የለም ሲል ገልጿል። በአዲስ አበባ ከተማ አስተዳደር የስራ እድል ፈጠራና ኢንተርፕራይዝ ልማት ቢሮ በቁጥር 164 ዝባር 11 በቀን 16 11ኛ ወር 2011 ዓ.ም በተጻፈ ደብዳቤ የከተማ አስተዳደሩ ባስቀመጠው አቅጣጫ መሰረት በተለያየ ዘርፍ የተመረቁና ከየክፍለ ከተማው የተወጣጡ 2000 ወጣት ስራ ፈላጊዎች ተመልምለው ስራ እንዲመደቡ መደረጉ ህግን እየተከተለ አይደለም ይላሉ ስማቸው እንዲጠቀስ ያልፈለጉ ቅሬታ አቅራቢ። በደብዳቤ እንዳትፈጽሙ ተብሎ ባለፈው አመት ልክ የዛሬ አመት እየታገደ ያው ሆኖ እያለ እስከ ዛሬ አንድ አመት ሙሉ ቅጥር ተፈጽሞ አያውቅም። እነዚህ ሰዎች ለምንድን ነው ሌላው ስራ አጥተው 2000 ብቻ ናቸው? አሁን 938 ነው ቅጥር ተፈጽሞ የተባለ 938 ብቻ ነው ስራ አጡ። ለምን ለሁሉም ክፍት ነው? ተወዳድሮ በፈና ተፈትኖ ለምን ቅጥር አይፈጽምም ነው? አሁን እነዚህ ልጆች ምናልባት እንግዲህ ስራ ተጠምዶ ተመዝግቦ ሊሆን ይችላል። እንግዲህ አሁን እንደዛ ነው የሚሉ ሰዎች ስራ ተጠምዶ የተመዘግቧቸው ነው ቢባልም ዝም ብሎ በደብዳቤ እንትን መባል የለበትም። እዛው ወረዳ፣ ክፍለ ከተማ ቅጥር የሚፈተኑበት ቦታ ላይ ነው ፈተና መፈተን ያለበት እንጂ የከተማው ከንቲባ ወይም ደግሞ የከተማው ፐብሊክ ሰርቪስ ደብዳቤ ጽፎ ቅጥር ፈጽሞ አላቸው ይህ ትእዛዝ ነው የሚሆን እንጂ መመሪያው የተቀበለ አካሄድ አይደለም የሚል ነው። የከተማዋ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ፍሬህይወት ለአስራት እንደገለጹት ቢሮው በምልመላ ሰው የመቅጠር ስልጣን አለው ብለዋል። ቢሮ ከ2008 ጀምሮ የተለያዩ ሞዳሊቲዎችን እያወጣ የመቅጠር ስልጣን አለ፣ በአዋጅ የተሰጠ ስልጣን ማለት ነው። ያን ስልጣን ተጠቅሞ አየር ከኢትዮጵያ ሁሉ የሚወጣ ማስታወቂያ ይኖራል፣ ወይም ደግሞ ከተማችን ውስጥ የሚኖረውን የስራ ቁጥር እያየን ማለት ነው። በርደኑ ትንሽ ለመቀነስ ከውስጥ እዚሁ ከአዲስ አበባ ከውስጥ ያወጣ መቅጠር ማንዴቱም አለ። ሌላው ደግሞ ከስራ እድል ጋር የሚሰራው ከስራ እድልና ከስራ እድል ፈጠራ ቢሮ ጋር የምንሰራው ስርዓቶች ስራ ሰው ቁጭ ያሉ ሰዎችንም አምርቃለን ማለት ነው። የመቅጠር ስራ እንሰራለን። ከምልመላ መስፈርት ጋር በተያያዘ ግልጽ አይደለም ሲሉ ቅሬታ አቅራቢው የቢሮ ኃላፊዋ ደግሞ የምልመላ መስፈርቱ ስራ አጥ መሆን ነው ይላሉ። ከየት አምጡ መመደባቸው እንዴት ከየት ስራ አላቸው? ይህ እኮ ማለት እነሱ የፈለጉትን ሊቀጡ ያልፈለጉትን ላይቀጡ ማለት ነው። መስፈርቱ መሆን ስራ አጥናን ብለው የመጡትን እኛ እንመዘግባለን። ማስታወቂያ ወጥቶ ነው የሚመዘገቡት። ከስራ እድል ፈጠራ ጋር የምንሰራው ስራ ነው። ስራ እድል ፈጠራ በየጊዜ ስራ አጦችን እየመለመለ በተለያየ መልክ ያሰማራል። እኛም ከተማ ውስጥ እንዳለ አንድ ተቋም የራሳችንን ሼር እንወስዳለን ማለት ነው። መስፈርቱ ተመርቆ አዲስ ምሩቃን መሆናቸው ማለት ከሁለት አመት ወደዚህ አዲስ ምሩቃን መሆናቸው እና ስራ አጥ መሆናቸው ወይም ስራ ያቸው ቁጭ ያሉ ቤታቸው ቁጭ ያሉ መሆን ነው እና የአዲስ አበባ ነዋሪ ይሆናል ማለት ነው። ስንቀጥር ግን ወረዳ ላይ የማስታወቂያ ይወጣል። ከዛ በኋላ እራሳቸው ወይም ስራ አጥ ነው ብለው ይመጣል። ከተመለመሉት 2000 ወጣቶች መካከል 938ቱ በፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ በኩል ቅጥር እንዲፈጸም የከንቲባ ጽህፈት ቤት በቁጥር አአ እዝባር ከህ እዝባር 03 እዝባር 02 እዝባር 62 በቀን 8 11ኛ ወር 2011 ዓ.ም የጻፈው ደብዳቤ ቢኖርም የከንቲባው የፕሬስ ሴክሬታሪ ኃላፊ ወይዘሪት ፌቨን ተሾመ ጉዳዩን እንደማያውቁና በከንቲባ ትዕዛዝ የተፈጸመ ምንም ቅጥር የለም ይላሉ። ትክክለኛ መረጃ አይመስለኝም። አዲስ የተመለመለ ሰውም የለም ቅጥርም የለም። በከንቲባው የተመለመለ 2000 የሚባል ምንም አይነት ቅጥር የለም። እኔ ገና ከአንተ መስማቴ ነው። እንደዚህ አይነት መመሪያም አልተላለፈም። የተመለመለ 2000 ወጣትም የለም። ፐብሊክ ሰርቪስ ቢሮ ነው መቅጠር ስል ማስታወቂያ አውጥቶ ይቀጥራል እንጂ አሁን የተመለመሉ የተዘጋጁ ቅጥር ሊፈጸምባቸው የታሰቡ አንተ እንዳልከው አይነት ምንም የተዘጋጀ ወጣት የለም። በሳቸው ትዕዛዝ የሚቀጠር ምንም ሰው የለም። ወይዘሪት ፌበን ያለ ማስታወቂያ የሚደረግ ቅጥር የለም ቢሉም የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ዶክተር ፍሬህይወት
የከተማውን የስራ አጥ ቁጥር ለመቀነስ የምንከተለው አሰራር አለ ነው ያሉት። አሁን አዲስ ፍጥር ያለ ማስታወቂያ አይደለም የሚከለከል ቁጥር የለም። ኮሌጅ ጀምሮ ያኔ በነበረው ፋይናንስ ጀምሮ አፍሪካውን 15000 ሰው ቀጥረው ተቀጥሯል። በዚህ ሞዳሊቲ ማለት ነው በከተማው ውስጥ ያለውን የስራ አጥ ቁጥር ለመቀነስ እና የከተማው ሁኔታ ያያየ እንዲሁ የፐብሊክ ሰርቪሶች ክፍት ቦታዎች ያያየ ሞዶቃን መሆናቸው የተሰባብነው ራናሪ መሆናቸውና ፍራጥም መቀመጣቸው ያያየ ለምንቀጥበት አፈራ አለ። ወጣቶቹ ማስተዋቂያ ሳይወጣና ሳይወዳደሩ እንዲቀጠሩ ከመደረጉም ሌላ የሰው ኃይል ጥረት ባለበት እስከ 4 አመት የሥራ ልምድ በሚጠይቁና በሚያሟሉት ክፍት መደቦች ላይ ከናሴ 8 2011 ጀምሮ በ0 አመት መነሻ ደሞዝ ሥራ ይጀምሩ መባሉም ሌላ የቅሬታ ምንጭ ነው። ክፍለ ከተማና በወረዳ 4 አመት እስከሚጠይቅ የሥራ ልምድ ካሟሉ ይመደቡ ደሞዛቸው በ0 አመት ነው ይላል። ይሄ ህግ ይፈቅዳል? ማስተዋቂያው ከተፋ ነው እንጂ አሁን አንደኛ አልተፋም። አላየም ተደጋጋሚ ማስተዋቂያው ወጡ የሚያሟላው ከተፋ ነው እንደዛ ሊሆን የሚችል ስራው አሁን ያ ስራ በዚህ መሰራት ካለበት ተደጋጋሚ ማስተዋቂያው ወጡ የሚያሟላው ከሌለ እና ስራው ደግሞ አገልጋይ ከሆነ የግድ እንደዛ ሊሆን ይደረጋል እንጂ አሁን አንደኛ ማስተዋቂያው ወጡ ያንን የሚያሟላ ስራት አልተፋም። የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከዚህ በፊት በተመሳሳይ መንገድ 11000 ወጣቶችን መቅጠሩን የቢሮ ኃላፊዋ ዶክተር ፍሬዮት አውስተም በቀጣይም 5000 ወጣቶችን ለመቅጠር በዝግጅት ላይ ነን ብለዋል። በአዲስ አበባ ከተማ ዜጎች ግልጽ ባልሆነ መልኩና በህገ ወጥ መንገድ መታወቂያና ኮንዶሚኒየም እየተሰጣቸው ነው በሚል ዘገባ ሲዘገብ መቆየቱ ይታወሳል።